سلام تینا استلن یه پروگرامی تکاتا هچ یه آدی استودیو چانل نو باون ساعت سمیت آدابا بای گنجالو یه بوتا فیل بیت ویم سفر آدابا بایم تبلوی درن کزی به من نسات و ده سمیت کندومینیم تگوزن بذار یه میگنجوتن کارت متو بلای یه میونو بلوکوچ به تام تلک من درن گو بینجالن یه کرای واقع یه شیج واقع نه یه لچون کدایچن نسالن ابراچون کویو کاتو چی اینگری و ده سمت کندومینیم تلک من در یه تک آرابن نو من گردون از آنو نز آم به ماهنو به هدنت در سالن نگرگن بزیا کبابی باجت شکر کاروش سلامی کنیو سن ندا بتام تنک مهنا لبت آنداندی بالا سب چوت من گرد به تک آرانیم تو باچوال بزیا کاتامی لباجت شویروش اندزینت نگر اندادرگو راست چون کارگانی تر بگو اساس سوالو میهم الکتی نو بذار کبابین گریه یه مکینا مسلت اینجا ملل ما ممجد مرتبیت میاسلت اون بته کبابینو زیگا سندرس نگری تاتفن تامل سن زورن نو ود سمت کندومیم هون یه زورن نو ز نیلند بذم بذم تلک من در نگینیالن استی آکابابیم گویندیالن. گری یزی آدیس تودی چانال آدیسیون آچو سویچ سابسکرایب نتارگو تایک آنلو. و نالا مامن دنلو. آدیس آواچنن مایت مگویندیت نو. دزام یکرای واقعاتن یشی آچی بیت واقعاتن. لن نانته مرجاون یجک اربالو. آهن یه چمیت کندومینیم درسنان. استینگری سفرم انگانیونا و دوام نگوده چن گویندیالن. آدیس آبایی میگنیم یه سمت کندومینیم ناو، بتام تلک مندر ناو، بزی کندومینیم که آرات متو یه میهنو بلوکو چندالو تر تنگرونیال، سلزیش مندناو این کندومینیم بازاریو کننگو بینیالم یه آدیس توری یه یوتیوب چانال ناو، ابراچون کویو، بزوم رجاچ نلوا ود آلن، سلکیرای، سلشیج، سلگستاوس، سلسوکو چنار آلن. بزام سفرنون گویندیالن زنافت هبلو آدی استودیو چانال دمل کاشو چی گریه سمت کندومینیم بدام تلک گزوف من در کمونی تنسه بسوز تکافلوال اندیاو چرکوس هکا بی پالل
ሁለተኛው አራዳ አካባቢ ይባላል። ሶስተኛው ኮልፌ ቀራኒዮ መንደር ይባላል ማለት ነው። በአሁን ሰዓት የምንገኘው አራዳ የሚባለው መንደር ነው። ይሄማ ነው በዋናነት ሽያጭ ኪራይ በብዛት የተጣጣፈበት ይሄ መንደር ነው። ሌሎች መንደሮች አሉ። ስለዚህ በኋላ ቀጥታ ወደ ዝርዝሩ ገባለሁ። እሺ እንግዲህ ውድ ተመልካቾች ሰሚት ኮንዶሚኒየም ጎብኝት የነበረው ለመጨረሻ ጊዜ በ2013 ሐምሌ ወር ነው። በዛ ጊዜ የነበረው የኪራይ የሽያጭ ዋጋ አሁን እንግዲህ 2015 ላይ አንድ አመት ከተወሰነ ወራት ማለት ነው በጣም እጅግ አስደንጋጭ በሆነ መልኩ ተቀይሯል። ያው ብዙ ቦታ ያለው የዋጋ ንረት በዚህ በቤቶችም ላይ ተንጸባርቋል። መረጃውን ላቀብላችሁ መጥቻለሁ። እዛው ከሚገኝ መረጃ ከማገኝበት ልጅ የጠየቁት መረጃ እያነጻጸርኩ ነው የምነግራችሁ። በነገራችን ላይ ይህን ስነግራችሁ ዋጋው ከምነግራችሁ ከፍም ዝቅም ብለው ልታገኝ ይችላላችሁ። ነገር ግን አሁን በጠቅላላ የሚጠራውን ዋጋ ለመንገር ነው ለማሳወቅ ነው እያወዳደርኩ የምነግራችሁም ምን ያህል ከባድ የዋጋ ንረት እንዳለና ይህ ነገር ልክ እንዳልሆነ መስተካከል እንዳለበት እንድንነጋገር በሚል ነው። ስለዚህ በቅልቦና ተረዱት። መረጃ እናንተ ብትሄዱ የምታገኙት ስለሆነ እንደተለመደው ዛሬ አይደለም የጀመርነው ሁሌ እንደምናቀርበው ለአራት ዓመታት ያክል እንግዲህ ይሄ ዩቲዩብ እናንተን እያገለገለ ይገኛል። ብዙዎቻችሁ ቦታዎች እንደዚህ በቪዲዮ ስለምናሳያችሁ ላደረሳችሁ ምስጋና በጣም እኔም መልሼ አመሰግናለሁ። ሽልማት ሳይቀር የላካችሁልን ሰዎች አንዳንድ ለቪዲዮ የሚሆኑ የላካችሁልን ሰዎች በጣም አመሰግናለሁ። በዙ ጠቅመናል። ሀገራችን አሳይህን እንደዚህ ሰፊ መሆኑን አናቅም ነበረ። ሰሚት እንደዚህ ነው ለካ ይካባዱ እንዲህ ነው እያላችሁ ሁሌ የምታመሰግኑኝ ያላችሁ በጣም ነው ማመሰግነው ስለተከታተላችሁ። ዞሮ ዞሮ ዩቲዩብ ይሄ ነው ጥቅሙ። እንግዲህ እንደምታዩት ዩቲዩብ ገንዘብን ጊዜን በመቆጠብ የተወሰኑ ሰዎች ዩቲዩብ ላይ በመስራት እንደዚህ መረጃ በዓለም አቀፍ ደረጃ ይቀባበላሉ። ለእኛ ሀገር ነው እንጂ አዲስ የሆነው ዩቲዩብ ብዙዎቹን ህይወታቸውን አቅልሉላቸዋል። ለማንኛውም እኔ ማመሰግናለሁ። ወደ ቀጥታ ወደ ፕሮግራማችን። እሺ እንግዲህ ውድ ተመልካቾች ሰሚት ኮንዶሚኒየም ጎብኝት የነበረው ለመጨረሻ ጊዜ በ2013 ሐምሌ ወር ነው። በዛ ጊዜ የነበረው የኪራይ የሽያጭ ዋጋ አሁን እንግዲህ 2015 ላይ አንድ አመት ከተወሰነ ወራት ማለት ነው በጣም እጅግ አስደንጋጭ በሆነ መልኩ ተቀይሯል። ያው ብዙ ቦታ ያለው የዋጋ ንረት በዚህ በቤቶችም ላይ ተንጸባርቋል። መረጃውን ላቀብላችሁ መጥቻለሁ። እዛው ከሚገኝ መረጃ ከማገኝበት ልጅ የጠየቁት መረጃ እያነጻጸርኩ ነው የምነግራችሁ። በነገራችን ላይ ይህን ስነግራችሁ ዋጋው ከምነግራችሁ ከፍም ዝቅም ብለው ልታገኝ ይችላላችሁ። ነገር ግን አሁን በጠቅላላ የሚጠራውን ዋጋ ለመንገር ነው ለማሳወቅ ነው እያወዳደርኩ የምነግራችሁም ምን ያህል ከባድ የዋጋ ንረት እንዳለና ይህ ነገር ልክ እንዳልሆነ መስተካከል እንዳለበት እንድንነጋገር በሚል ነው። ስለዚህ በቅልቦና ተረዱት። መረጃ እናንተ ብትሄዱ የምታገኙት ስለሆነ እንደተለመደው ዛሬ አይደለም የጀመርነው ሁሌ እንደምናቀርበው ለአራት ዓመታት ያክል እንግዲህ ይሄ ዩቲዩብ እናንተን እያገለገለ ይገኛል። አንዳንዶች ቀን ያልሆኑ ሰዎች ግን ይህን ስንናገር ዋጋ እንደምናስወድድ እኛን ዋጋው እንደፈጠርን አድርገው የሚያወሩ አሉ። ያው እንግዲህ እንዳልሆነ ሲረዱት በራሳቸው ወደፊት ያፍራሉ ማለት ነው። ለማንኛውም እዚህ ሰሚት የሚገኘው ጠይቄ ያገኘሁት መረጃ ሰሚት ላይ በአሁኑ ሰዓት ስቱዲዮ ስንመለከት የስቱዲዮ ዋጋ 29 ካሬው 31 ካሬው በአጠቃላይ እስከ 2,500,000 ብር ነው የሚጠራው። በጣም የሚደንቅ ነው። ይህም እንግዲህ ከአንድ ዓመት ከተወሰነ ወራት በፊት ከአራቱ አንድ ዓመት ተኩል እንደዚህ በፊት 1,100,000 የነበረው ከእጥፍ በላይ መጨመሩን ከ100% በላይ ጨምሮ እንደሚጠራ ማየት ትችላላችሁ። እዛ አካባቢ እንግዲህ እነዚህ ስቱዲዮ ቤቶች በአሁኑ ሰዓት 7,500-8,000 ብር ይባላሉ ማለት ነው። የኪራይ ዋጋ ከበፊቱ 6,500-7,000 ከነበረው ጨምሮ ነው ያየሁት። ይህን ይመስላል ስቱዲዮ በተመለከተ።
ወደ ባለ አንድ ስንመጣ ባለ አንድ ላይ እንግዲህ ምናየው 47 ካሬ እና 44 ካሬ ነው ያለው። አሁን የሚጠራው ዋጋ እንደ በጣም ከፍተኛ ሆኖ 3 ሚሊዮን 900 ሺህ ብር ድረስ ነው የሚጠሩት። ይሄንን 47ን 44ቱን ካሬ በጠቅላላ በአማካይ ማለት ነው። ነገር ግን ስንት ነበር ከአመት ከሶስት ወራት አካባቢ በፊት? 47ቱ 1.7 1.8 ነበር። እንደዚሁም 44ቱ 1.6 50 ምናምን ነበር። እንደዚሁም ይሄን ግዜ የተሰሩት ማለት ነው፣ ያልተሰሩት ደግሞ ከዛ እስከ 1.5 ይገኝ ነበር ማለት ነው። አሁን ግን 3.9 እንደዚህ ሆኗል። ይሄም ከፍተኛ ዋጋ ነው። ከፍተኛ ከ100% ፐርሰንቱን ብትሰሩት ከ100% በላይ ነው የምታገኙት። አንዳንዶቹ እስከ 120% እንደማለት ነው። ባለ ሁለቱ ላይ ስንሄድ ባለ ሁለቱ እንግዲህ 66 ሆነ 71 ካሬ ነው። በአሁን ሰዓት 5 ሚሊዮን 5.5 እያሉ ነው የሚጠሩት። እነዚህ ባለ ሁለቱ እንግዲህ እስከ 14000 ብር ኪራይ አለ። በነገራችን ላይ ባለ አንዱ ኪራዩ 8000 የነበረው ወደ 10000 ከፍ ብሏል ማለት ነው። ባለ ሁለቱ ግን በፊት የነበረው ባለ ሁለቱ 73 71 66 ካሬ ማለት ነው። ከ2.5 ከ2.7 ከ2.4 ያልተሰሩት ደግሞ ፊኒሺንግ ወለሉ ምናምን ያልተነጠፉ በደንብ በሴራሚክ እስከ 2.4 ድረስ ይገኝ ነበር። እስከ 2.3 ከ50 ይገኝ ነበር ማለት ነው። አሁን ይሄ ጠቅላላ እጥፍ አድርጋችሁት እጥፍ እንኳን ሲሆን 5 ሚሊዮን ማለት ነው። 5 ከ5 እስከ 5 ከ5 ማለት ከ100% በላይ ማለት ነው። ባለፈውም የጎተራን ሳቀርብ እንደዚሁ አይነት ነገር ነው የተስተዋለው። በነገራችን ላይ መረጃው ስለሚለዋወጥ ከቦታ ቦታ እንደዚህ ነው የሚታየው፣ ግን ይሄ ራቅ ስለሚል የተወሰነ ልዩነት ይታያል። የመጨረሻው የምናየው ባለ ሶስት ነው። ባለ ሶስት እንዳየሁት መረጃውን ከዛው ከሰሚት ደላሎች እንዳገኘሁት ማለት ነው። ባለ ሶስት በፊት የነበረው ዋጋ እንግዲህ 86 ካሬ ያለ 106 ካሬ ያለ ባለ ሶስት 86ቱ የዛሬ አመት ከሶስት ወር አካባቢ ሐምሌ 2013 በሰራሁት መረጃ ላይ ባለ 86ቱ 2.8 2.9 ይገኝ ነበር። 106ቱ ደግሞ 3.5 ይባል ነበር። ያልተሰራው ደግሞ ከዛ የቀነሰ ነበር እንዳውም በመጠኑ። አሁን ግን በሚገርማችሁ ሁኔታ 86ቱ ከ6.5 ሚሊዮን እስከ 7 እንደሚባል ሰምቻለሁ። እንደዚሁም በ106 ካሬው ደግሞ ከ7 ሚሊዮን እስከ 7.5። በአጠቃላይ እንዳስተዋልኩት ከ100% በላይ ነው ጭማሪ እየታየው በኮንዶሚኒየም በቤቶች ዙሪያ። በነገራችን ላይ በመድኃኒትም በመድኃኒት ዙሪያ እንደዚሁም ሸቀጣሸቀጦች ዙሪያ ላይም ከፍተኛ እንደዚህ አይነት ይታያል። ስለዚህ ይሄ ባለሶስቱ አሁን ያልኩት ከ16000 እስከ 18000 እንደሚከራይ፣ በፊት ደግሞ 13000 እስከ 14000 የነበረው በተወሰነ ጭማሪ እንዳሳየ ነው ያየሁት። በአጠቃላይ እንግዲህ ይሄ ጭማሪ ለመከላከል ባለፈው እንዳወራ ነው ብዙ አይነት መፍትሄዎች ያስፈልጋሉ። አንደኛ አቅርቦትን ማስፋት ነው። ተሰርተው ያለ ለህዝብ ያልተሰጡ እንደነ የኩፍኮ የፈጨ ያሉት እንደዚሁም 40-60ዎች መሰረተ ልማት ያልተሟሉት ተሟልተው ህዝቡ ሲገባ ዲማንዱ ወይም ደግሞ ፍላጎቱ ለቤቶች መሳሰለው ስለሚቀንስ ዋጋው ማብሮ የሚቀንስ ይመስለኛል። በሁለተኛ ደረጃ ደግሞ ሌላው መፍትሄ የሚሆነው እንግዲህ ዋጋን ለማረጋጋት ቤቶችን ማቅረብ መስራት ነው። ሪል ስቴቶችም ቢሆኑ ወደ በደንብ ቢሰሩ። በነገራችን ላይ የሪል ስቴቶች ዋጋም እንደዚሁ እስቲ አጣይቁ ራሳችሁ ከመጠን በላይ ጨምሯል። እንዳውም ብዙ ጊዜ ጭማሪ የሚመጣው እንደማየው ከሪል ስቴቶች ነው። ምክንያቱም ዋጋ በየጊዜው ነው የሚቀያየሩት በየጊዜው። እንዳውም እስከነጨራሹ በዶላር አስቀምጠው ዶላር ሲጨምር ይጨምራል በሚል ሂሳብ ነው እየሰሩ ያሉት እና ይሄ እንግዲህ የመንግስት ቁጥጥር እንደሚያስፈልግ ያሳያል። ከዚህም ባለፈ ኮንዶሚኒየሞችም ቢሆኑ በመንግስት የተሰጡ እንደመሆናቸው መጠን ድጎማ ተደርገውባቸው የተሰሩ እንደመሆኑ መጠን መንግስት እዚህ ላይም የተለያዩ መፍትሄዎች ማምጣት የሚችል ይመስለኛል። ከአቅርቦትና ሌላውና ዋነኛው ሁላችንም አስተዋጽኦ ማድረግ ያለብን ጦርነት ማቆም የሚለው ላይ ነው። ሚን ድምጥ ማጡን የሚያጠፋ ነገር ነው። አሁንም የኢትዮጵያ ኢኮኖሚ እንደዛ ነው የሆነው። ጦርነት በሚኖርበት ጊዜ ፍልሰት ይኖራል። ሰዎች ወደ ሴፍ ወደ ሆነው ደህንነታቸው ወደሚጠበቅበት ወደ ዋና ከተማ ስለሚፈልሱ በዋና ከተማ ላይ ያሉትን
አገልግሎቶች ይሻማሉ ማለት ነው። ዲማንድ ወይም ለዛ ለቤቶች ፍላጎታቸው ይጨምራል ማለት ነው። ተከራይቶም ሆነ ገዝተው ይኖሩበታል ማለት ነው። ፍልሰትን በመከላከል ደግሞ ዋናው በየተለያዩ አገራችን ከተማዎች ሰላም ከተጠበቀ ሰው ባለበት ሰርቶ እንዲበለጽ ይሆናል ማለት ነው። ይህም ደግሞ በጥሩ ሁኔታ ባለበት አካባቢ መሰረታዊ አገልግሎቶች እንዲያገኝ ከተደረገ ወደ ዋና ከተማ ወደ ውድ ወደ ሆነ ዋና ከተማ የሚመጣበት ምክንያት አይኖርም። ነገር ግን ሰላሙ ካልተረጋገጠ የግድ ፍልሰት ይሆናል። ውጤቱም እንደዚህ ወደ ዋና ዋጋ በርግጥ ማንንም ጦርነትን ወዶ የሚገባበት የለም። ነገር ግን ሳይራዘም መፍትሄውን በጠረጴዛ ዙሪያ ማግኘት ያስፈልጋል ለማለትና ጦርነት ምን ያህል የኢኮኖሚው ላይ ጫና እንደሚያሳድር ለማሳየት ብዬ ነው። ሌላው እንግዲህ ባለፈው የሚያነሳውት ነው ብድር ላይ። ብዙ ጊዜ ብድር አቅርቦት የሚያገኙት ባንክ ላይ የሚሰሩ ሰራተኞች ብድር ያገኛሉ። ይህም በዛም ደግሞ እንደዚሁ ኮንዶሚኒየም በብዛት ይገዛሉ። ነገር ግን ይህ የሚገዙ ኮንዶሚኒየም እንደዚህ ተወዶ ከሆነ የሚገዙት ዋጋው ዋጋ ያወጣልኛል ወይ? ወደፊት ይህም ብድሬን ስራ እንኳን ከዛ መስሪያ ቤት እንኳን ለቅቄ መክፈል እችላለሁ ወይ? ምክንያቱም ነገሮች ሊቀያየሩ ስለሚችሉ ከባድ የሆነ ብድር ወስደው እንዳውም እንደሰማሁት ከሆነ አንዳንድ ባንኮች የሰራተኛውን ሙሉ ደሞዝ ለብድር መክፈያነት ድረስ እንደሚያውሉ ለመረዳት ይችላል በሰማሁት። በነገራችን ላይ በህግ ከአንድ ሰራተኛ ከአንድ ሶስተኛ በላይ ለብድር ማለ ባይፈቀድም እስከ ግማሽ ድረስ አንዳንድ ባንኮች እንደሚያውሉ እንደም አንዳንዶቹ እስከነጭራሹ ሙሉ ደሞዙንም ሲከፍል ይኖራል ማለት ነው። ነገሮች ተለውጦ ደግሞ ከዛ ስራ ለውጣቢል ከባድ እዳ ይጠበቃል ማለት ነው። ስለዚህ ባንኮች ላይ የሚሰጠው ብድር ጥንቃቄ ተሞላበት እንዲሆን አሳስባለሁ። ይሄ እንግዲህ በመኪና ግዢም ላይ በጣም ተጧጥፎ የታየ ጉዳይ ነው። ለምሳሌ ሱዙኪ ዲዛየር 2.3 ሚሊዮን ብር ገብታ ይያለ አሁንም በዛ መጠን መኪና ሻጮች ጋር እንደጠየቁት አብዛኛው የከባንክ የሚመጡ ሰዎች እንደሆነ የሚገዙት ነው። መግዛታቸው ባልከፋ ነገር ግን እኔ የሚያሳስበኝ ያ ነገር ያ የሚከፍሉት ገንዘብ ለዛ ለሚገዙት ነገር ያወጣል ወይስ ይጨምርብኛል በሚል ስጋት ነው የሚገዙት። እናንተ ማስተያየት ካላችሁ ጻፉልኝ። በተረፈ ያገኙት መረጃ አቅርብ ያለው ተሳተፉ። ኑሮ ቀንሶ ሁሉ ነገር የሚመች ዓለም የሚመች አገር ሰላም ያለበት አገር እንዲሆንልን ከመጸለይ በተጨማሪ ደግሞ እርስ በርስ መተባበርና መተዛዘን ያስፈልጋል ነው ምለው። ይሄ ነው የዕለቱ መልእክቴ። ተከታተላችሁኝ አመሰግናለሁ። መልካም ጊዜ። ቻው።